بزاري فيديو كم من ملكة تاجو محل من تقرالو يسطاف من يقلدي موتها لجنة قالو ام ديس ميلو زواي مالسو سلام እንዴት ናችሁ የተከበራችሁ የተወደዳችሁ ቻናሌ ቤተሰቦች እንዲሁም አዲሶች ዋይዲቶም ነኝ እንኳን በሰላም መጣችሁ ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ ቀርበያለሁ ከናንተም ይተበቀው ሙሉ ቪዲዮ ተመለከታችሁ መዝናናት ብቻ ነው ቪዲዮን ግን ከመጀመራችሁ በፊት ሁላችሁም ላይክ እንድታደርጉ በትህትና ጠይቃችኋለሁ ቻናሉም አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ እናንተ ቻናሉን ሰብስክራይብ ስታደርጉ ጎዳና ላይ ላሉ እናትና አባቶቻችን አንድ ብር እየለገሳችሁ ነው ማለት ነው በባለፈው ቪዲዮ እንግዲህ በአራሳት ውስጥ 200 ሰዎች ሰብስክራይብ አድርገዋል ቻናሉን ስለዚህ ባለፈው 900 ብር ተቀማጭ አድርገን ነበር አሁን 200 ሲጨመር 1100 ብር ተቀማጭ አድርገናል እንግዲህ ይሄን ስቴፕ 100000 ሰብስክራይብ እስክንገባ እንቀጥለዋለን ከዛ 100000 ስንሞላ ጎዳና ላይ ያሉናትና አባቶቻችን የተሰበሰበው ገንዘብ ለአንዳንድ ነገር እንዲሆናቸው ሰፖርት እናደርጋቸው ነው የሚሆነው የዛሬውን ቪዲዮ የተመለከታችሁ ዘና ፈታ በሉልኝ መልካም ቆይታ መስጣጣት የተለመደ ነው ለባልሽ ስጦታ ሰጥተሽ ታቀልሽ ስጦታ ምን ትግራለሁ እየሰጣሁ ምን አራሳፈራጭ ያው ነው እንጂ ሌላ ምንድነው እተደምደ እኔ ያላሰብኩት ነው አንቺ የበለሽው በነገራችን እኔ ያሰብኩት ምን ችግር እኔ ያሰብኩት ሌላ ነው እኔ ያሰብኩት ስጦታ ምንድነው ከተማ ላይ ሰው ለሚስቱ ወይ ለባሉ የሆነ ልብስ ማበባም የሆነ ስጦታ እንደዚህ መስጠጣጣ አለ እሱ ነበር ይመስል አንቺ ቀየርሽ ወሬው እኔ መሽገበኝ እንግዲህ ያለኝ ተናገርኩ ያንቺ ያለሽ ስጦታ እሱ ነው ሰው ባለው ነው እውነት ሰው ባለው ነው በቃ ሰው ያላትን እየሰጠሽ ነው ሁሌ እንደሰጠው ነው ያለችው ስጦታው ማለት እንጀራ በኤሌክትሪክ ነው በእንጨት ነው የምትጋግሩት? በኤሌክትሪክ ነው የምንጋግረው። ለምን በእንጨት አትጋግሩት? እንጀራው ጥቁር ይሆንብናል። እንጀራ ሲያልቅባችሁ ከጎረቤት ትዋሳላችሁ? ስጋ ምናምን እንበላለን። ጭራሽ ታርጊ ምን መሆን ነው ትፈልጊ? ሐኪም። ለምን? ሰዎችን ማከም ፈልጋለሁ። በጣም የገረመኝ ሁሉም ጻን ይመጣና ሐኪም መሆን ፈልጋለሁ ይላል። ማን ልታክሙ ነው? የሞታ ሰው። እሸቱ ማለት ምን ማለት? የበቆሎ አጥር። አቺስት ላይ ያለች ራሱ ታሞ የሚቀልድ ሰው እየቀለደ ይሞታ ልጅን ያቃሉ። በጣም ታሟል እንግዲህ። ተሸክመን ሐኪም ቤት ወሰድ ነው። ከዶክተሩ ጋር ግብግብ ጀምሯል። ምንን ነው የሚያመ? እንድትነግረኝ እኮ ነው የመጣሁት እንጂ እኔ ከነገርኩ ጣቢያ እኮ አይደለም የመጣሁት። የተማርከው ጋዋኑን የለበስከው አንተ እንድትነግረኝ ነው እንዴ? ምኑና ያማል? ባሜን ታዲያ መጣለው እንዲያደርጋ። አሁን ሊሆኑ ሰውዬ ናቸው ሊያሳክሙት የመጡት። ገንዘብ ደግሞ ይወዳል ልጁ። በሽታ ይድንገረና ገንዘቡ ነው ኩል ካፈላለን አለ። ያሳክሙኝ በረንዳ ላይ ያሉት ሰውዬ ናቸው። ተከበራደደ ተላደኩ ነው ማግሞ። አዎ አረ ይሄን ልጅ አስወጡልኝ እንዴ ማለት ነበር። ወንድና ሌላ ቀን በመርፌ ነበር ልትገለው። እስቲ ወንድ ይውጣና በቦክስ ምን አይነት ሰይጣን ተመስሎ መጣ ብሎ ይዛችሁት ይዱ ተባለ። ይዘነው ይሄን እንዴ ያስበው አብራደጉ ነው ክላስሜንቱም የነበረ አብራደጉም የነበረ አሁን ተሳክቶለት ቻይና ቱርክ ምናምን ይነግዳል ሀብታም ሆኗል የማህበረሰቡን ፍራቻ ፈርቶ እጄ ልጠይቀው ከሞተ በኋላ ከመወቀስ ብሎ ሲሄድ ያ አሰተ ተሻለ ምናምን አላው ምንድነው በርታበል እንጂ አትክልት ብላ ምናምን ያገር ምክር መክሮት እንደ ነገሩ ቶሎ እስኪውጣ ጠንቆታል 50 ብር ሰጠውና ሄደ ይሄ እንደምንም ተንደፋድፎ ተነስተው መኪናው ስር ሊገባ ሲል ጌታ ነው አረ አብራቱን ከመቶ ብር አግኝ ደግሞ በድርድር ያላን መሰለኝ በትክክል ልጁ ማለት ታንካለ ከሞተም በኋላ አልበጣም መኝታ ላይ ሆኖ እንግዲህ ፊቱን አዙሮ ለሚጥላ እንደዚህ እንደቀለደ ነው ይወጣው እንግዲህ በፍጥነት ለማሰብ ሞክሩ በሶስት ሰከንድ ውስጥ በጣም የምትወዷቸውን ሶስት ሰዎች ስማቸውን ጥቀሱ እሺ ለምን ግን የራሃቱን ስም አልጠቀሳችሁ? መጀመሪያ ራሃቱን ወደዱ። ይሄን ነገር መስማት አለበት የምትሉትን ሰው ደግሞ ኮሜንት ላይ ሜንሽን አድርጉ። የሚገርም ነው አይደል? እኔ ሶስት ሰው ጠራስባል የምር ሶስት ሰዎች ጠርቻለሁ ራሴን አራካትትኩትም። እናንተ ራሳችሁን የጠራችሁ ሰዎች አላችሁ?
እስኪ ካላችሁ እነት አለም በሉኝ። ሰው ልጅ ራሱ መውደድ አለበት። ያ ሲባል ይሄ ከልክ ያለፈ ራስ ወዳድነት ሲሆን ራሳችንን መውደድ መቻል አለብንና የምር በጣም ነው ይገርመኝ። ሰዎች ናቸው እርሶ ጋር ተቁሞኝ መጣው። እሺ ቁጭ በሉ ቁጭ። እሺ ምን ነበር? አ ምን ደርጃ? ጆሬና ሞይ ነው መጣው። እሺ እሺ አብራ እኔ ሰማን እኔ ስለምሰማ አስብ ብራው ንስማማ ምን ተነጋግረን ንስማማ እኛ በዚህ አይነት ተረና ፈርናታ እሺ ማታ አለ ካንካን ይመጨኝ ማታ ይመጨኝ አልመጣ ያው ዳዳብኝ እንደሱ አይደለም ያው ካንተ ጋር ሌላ የሚሰማ ሰው አብሮ አልመጣ እ ሌላ የሚሰማ ሰው አብሮ አልመጣ ራውና ንደጋግራለን የሚሰማ ዘለና እንዴ? እሱማ ሰው እየሰማ ነው። ወዲባን እንጂ ምን አጥቶ ቀሙኛል? ቆሞኛል? ምን እና ታውቆት? አላችሁ። እኔ ምን አይቼ ቆሙኝ? ስንት ዘመን ያረሳው? ምን አይቼ ቆምብኛል? ስንት ዘመን ያረሳውት? ምን አይቼ ቆምብኛል? ላይ ቆምብኝ። ስማ ምኑ? መደናቆር ይላል። ምን አይነት ማአተኛ መደናቆር? እንግዲህ እንደዚህ ነው። ምን አናት ላይ ሊንጠባጠብ ወይም ሊወድቅ ይችላል? ካውያ ካውያ ካውያ። እንዴት ነው ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ? ሰይጣን እንስሳ ነው እንጂ እንዴ ሰፈሩ አስተምሮት ነው። እሺ ምርቃት ላይ ነው ያጎረቤት ወታንሳ ለሰጣት ማንሳ አና አና አንሳ አንተ ብልጫራለም እኮ አንሳ ያንኮዲዮ አንሳ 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 ለነሳ እሺ እንኪ አንሳ እሺ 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 ልጅ እሺ መስጠቴ ይመስገብልኝ ነው ለነገ ይቀመጥልኝ ነው። አንዳንድ ምግብ ቤት ውስጥ እንጀራዎች ቅጥነታቸው ከመጣዱ እንዴት እንደወጡ ያስቸግራል። እነት ነው ዳውንሎድ ያረጋጋል። እስኪ ቤንት እንደው እንዲህ ስላይድ ይደረጋል። ዳውንሎድ በጣም ነው የተመቸኝ። እነት ነው እንጀራው እፍስትሉት በእን ቢል እንጀራ ነው አሁን ላይ እየተሸጠ ያለው። ተመልከቱ እስቲ ይሄኛው ውሻ። የሱ ቤተሰቦች ከዚህ ከለቀቁ ከሁለት ወር በላይ ሆኗቸዋል፣ ግን ይሄኛው ውሻ እስካሁን ድረስ እዚሁ ነው። ከዚህ ቦታ መልቀቅ አልፈለገም እና ከአንድም ሁለት ጊዜ በባጃጅ መጥቶ ሊወስዱት ፈልገዋል፣ ግን ውሻው አሁንም እዚህ ጋር ነው። ምክንያቱም ይሄ ውሻ የተወለደው እዚህ ነው፣ ያደገው እዚህ ነው፣ አሁንም ድረስ የሚኖርበት ቦታ እዚህ ነው። በምንም ሁኔታ ከዚህ ቦታ መፈናቀል አይፈልግም። ሰው ልጅ ደግሞ ከዛም በላይ ነው፣ ከእንስሳት በላይ ነው። የተወለደበትን ያደገበትን የሚኖርበትን ቦታ ለቆ መሄድ አይፈልግም። ቢያንስ እስቲ ከዚህ ውሻ ተማሩ። የሰው ልጅን ከሚወደው ካደገበት ከተወለደበት ቦታ አታፈናቅሉ። ወዳቸዋለሁ። ቁጭባርስ ምንድን ነው በእናተ የሉም እንዴ? አሎ አሎ አቦ እዚህ ቤት መምጣት የሚያስጠላው እኮ መቼም አይመጣም። አመክር ታሰራ እኮ ስላልያዝኩ ነው። ፍሬውኝ እኮ እየተዝናና ስንቴ ነው እኔ ወጪ ማሪ አልኩ። ለልቤ ሁሉ እያልኩ አልነበረ ወጪ ማሪ እንታ? አዎ። እሺ እሺ ጋሽ ስማ፣ አሎ አትንቀዥቀዥ። እሺ ያላበው። እሺ ያላበው። እሺ አሁን ይደርሳል። እሺ እሺ። ተጠለው ይወጣል። ሳራና አቡሽ ተነሱ። ሳራ ከአፍሪካ የተረጋጋ ኢኮኖሚ ያላት ሀገር ማናት? ጋምቢያ። ጎበዝ። አንተ ደነስ የተረጋጋ ሰላም ያላት ሀገር ማናት? ሶሪያ። ልጅዝባ ሶሪያ የተረጋጋ ሰላም አላት? ደነዝ። እሺ ሳራ፣ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ማን ነው? ዋልያ። ጎበዝ ሳራ። እሺ አንተ አቡሽ፣ በሱዳን ብቻ የሚገኝ ብርቅዬ እንስሳ ምንድን ነው? ጉንዳን። አንተ ድንጋይ፣ ጉንዳን ሁሉም ቦታ አይደለ እንደ የሚገኝ? እሺ ሳራ፣ የቀድሞ የግብፅ ፕሬዚዳንት ማን ይባላሉ? ሁስኒ ሙባረክ። አንበሳ። እሺ አንተ አቡሽ፣ የሳውዲ ንጉስስ ማን ይባላል? ኢድ ሙባረክ። ይሄ የመጨረሻ ጥያቄ ነው፣ በተለይ አንተ ደደብ። እሺ ሳራ፣ በዓለም አንደኛ ሀያል ሀገር ማን ናት? ዩኤስኤ። አቡሽ፣ ሁለተኛዋስ? ዩኤስቢ። ምን ያድርጋ እሷ ዩኤስኤ ስትል እሱ ዩኤስቢ። እዚህ አጠገቤ ልታዩት የምትጓጉትን ኢትዮጵያን በዓለም አቀፍ ደረጃ በሙዚቃ ያስጠራውን ድንቅ አቀንቃኝ ጋብዤላችኋለሁ።
ما اللي بلسمن سمن ما هم كذي كي انترفيو بوالها نمينوري جاز قطم رفتون ايانو اشي كاقرست راسو عرفتنا عينه تغرست راسه دغمو عرفتنا عينه تغرست راسه مكيم دس يميلو بزاو بايملس مكيم دس يميلو بزاو بايملس ودزي بايدرسو بزاو بيچاچاسو انزي هاجر لا يا ريبا كنتو ميبالو سفر بتشا نبر ميمسلي عادلا ماشي يا غادين يا الارم ريبا كنتو بارا ይጮሃል እኔ ተነስቻለሁ ጎረቤቶቿ ተነስተዋል ሙሉ ብሎክ ህዝብ ተነስተዋል ስራ ሄዷል ስቲል አልተነሳችሁም ግን የማን አላርም ነው የሷ አላርም ነው እባካችሁንም አላርም ላትነሱበት አትምሉ ለጉኑ እንደምትሞሉት በቃ ዳውት ፍቱት የምር ቴንክ ዩ በጣም እውነት ላትነሱ አላርም አትምሉ እያስጫዋችሁ ምትረብሹን ሰውት እኔ ችግር አለብኝ የሚገርማችሁን ቅልፍ ላይና አላርም አልሙላ መነሳት ወለብይሳት እነሳለሁ ግን አንዳንድ ሰዎች አሉ እናንተ ጋም ገጥሟችሁ ሊሆን ይችላል አላርም ይሞላሉ የነሱ አላርም እናንተን በጥብጦ እንቅልፍ እንዳትተኙ አድርጎ እነሱ ግን ምንም አስሚያቸው ተጥ ነው ላትነሱ አትምሉ ለምንድን ነው ግን ብሬን ማሰጠኝ ተበዳሪው ነው እንግዲህ በራሴ ገንዘብ መከራታት አለብኝ ይሄው ለልክልስልኩን ይደወልከው ይሄው ይሄው ይያልክ 6 ወር ነው እኮ ይሄው በቃ አሁን ልክላለሁ አካውንትን ብቻ ላክልኝ ስንቴ እንደምልክልህ ነው እኔ ግራም ይገባኝ እሺ አሁን የምን ባንክ ልላክልህ አሉኝ የምትላቸው ባንኮች በሙሉ ላክልኝ ቢበዛ 2 ደቂቃ አሁን ልክላለሁ እግር ስር ወርቀ ተበደረ ክፈል ስትባል እግሬ አውጪኝ ትላለ ቢበዛ 2 ደቂቃ አሁን ልክላለሁ ከአንድ ሰዓት በኋላ ይሄው ለልክለሰል ዋይፋይ ተቋርጦ እኮ ነው በቃ በዳታ ልክልሃለሁ ወይ ቅርብ እኮ ሃትስፖት አብራልኝ ጨራሽ ወጆክቱ በቃ ቶቶ አትጨነቅ እኔ ካርድ ሞላለሁ ቢበዛ 2 ደቂቃ ታገሰኝ ብሩ ግን አካውንት ላይ አለ የለም አለ ይያልኩ እስኪ ስክሪንሾት ቴሌግራም ላይ ላክልኝ ወይ ቴሌግራም አልተጠቀመም ምንድነው የምትጠቀመው ትዊተር ወይ ትዊት ላርገው በሊቀ መላኩ ቢበዛ 2 ደቂቃ ታገሰኝ ይያልኩ አረባ ካንተ ሰውዬ እላይ ላይ ስታንድ አፕ ኮሜዲ ትሰራብኛል አበድረ በራስ ብር ሄሎ ሰማ ሄሎ ካንተ አመዳባሽ አቤት አልገባልኝም እኮ ምኑ የተባባሰ ወይ ካርተር ኤክስ ነህ እንዴ ይሄ አንተ ስልክ ነው አዎ በቃ ሲብ አረጋዋለሁ ደውልልሃለሁ ምን ያደርግልኛል ያንተ ሲብ ማድረግ ያንተ መደወል ያበደርኩህን ብር ብቻ ላክልኝ እልክልሃለሁ 2 ደቂቃ ብቻ ቢበዛ 2 ደቂቃ ታገሰኝ እንደውም ተው በቃ ውሰደው ይጥቀመ አይሆንም ይያልኩ የሰው አቅም አልወስድም ቢበዛ 2 ደቂቃ እልክልሃለሁ 2 ደቂቃ 2 አመት ይሆናል 2 ደቂቃ እየተባለ ማለት ነው አበዳሪና ተበዳሪ ዳጃኔ እሺ ዳጃኔ ነው መጥቷልሞ እሺ የት አለ ቡክ? ጉድ ስሙልኝ ዝም ብላችሁ። እሺ 6 ሚሊዮን በል 6 ሚሊዮን እሺ አሁን ወደዛ ይለወጥ። አሜን። ስንት ብር አለው? አሁን ያለው ትላንት 1000 ብር አወጣው። እሺ አወጣው በኋላ 300 ብር የሆነ ቼክ እዛ ላይ ያለው ነው ያልኩህ። ብሩን 2390 ነው። ብሩን እንዲያርግ ስንት ብር አለው? 2090 ስለናም ወሩን ያው እጂ አሁን እዚ ጋር ጻፈም ያው ወረቀት እሱ ላይ ስንት ይላል አሁን 6000 700 20 ነጥብ 65 አሜን ወይኔ የነገታ ተወና ይሄን ምስኪን ህዝብ አገኘው ብላችሁ የእውነት ፈጣሪ ግን ይጠይቃችኋል እኔ ፈጣሪ ይጠይቃችኋል ይበላችሁ እናንተ ደግሞ እነሱ ጋር የምትሄዱ ሰዎች ይበላችሁ ሰው እምነት ቦታም ይሄደው መንፈሳዊ ፍላጎቱ ሊያሟላ ነው እንጂ ገንዘብ ባንክ ቡክ ላይ ገንዘብ ሊያስሞላ ነው የሚሄደው እንዴት ነው ሊሆን የሚችለው ማለት ይሄ ቁሳይ ነገር ነው ቤተክርስቲያን ውስጥ ያለው ደግሞ መንፈሳዊ ነገር ነው ሲጀመር ለገንዘብ ብላችሁ እምነት ቦታም የምትሄዱ ሰዎች ጤነኛ ናችሁ እናንተ ቡኩን ዞሮ አርጎ ጽፎለት እኮ ነው 6 ሚሊዮን ቡክ ይጸልያል ተብሎ ተወስዶ ዞሮ አርጎ 6 ሚሊዮን ዋን እንግዲህ ጽፎት እኮ ነው እዛው ሲያይ 6 ሚሊዮን ይመጀመር ያለው ነው እሱ ያቃል ግን
ይሱ ባንክ ሄዶ ሌላ ግብግብ ሊፈጠር ነው። ባንኮቹ ሁሉ ተው ይያሏቸው ነው። እናንተ 6 ሚሊዮን 10 ሚሊዮን ይያላችሁ ትልካላችሁ። የሌለ ብር መጥቶ የተጻፈውን አምጡ ብሬን ውለዱ ይያሉ። ፈጣሪ ግን ይጠይቃቸዋል። እንስስ ለልት መስለሻል ቲካራሽ ቀሚስ ሻምራል በቃ ጫም ወይ አሁን እንግዲህ አታሽከረም አታሽከረም ነበር። ማን ነው ስምሽ? ዲያማቆ ከነ መጣሽው? ካዲያሲያ ለምን ነው ደን መታጠብቁት? ዲያማ ዲያም ብያቸኛ ቲቪ ስታይ መታደንቂያቸው ታዋቂ ሰዎች አሉ። ጥዋ እኔ የምለው ግን ባለስልጣናት የሆነ አምባሳደሮች ሲያልፉ ሞተረኛ ከፊት መጥቶ ምናል ይሉታ ዳራት ናም ጓም ምትሉብ ለምን ነው እንዴ? እሺ አብረን እኮ ነው የመረጥናቸው ካርድ አውጥተን ምናምን ሄደን የመረጥነው የምርኛን ሊያስተዳድሩን ማለት ነው። እየተከፈላቸው በደሞዝ የሚሰሩ ናቸው ሰራተኞች ናቸው እኮ ያመጣናቸው። ሌላ ታምር የለውም ማለት እንዴ? ምንድነው ያዝዳል ዜሮ ደዛ ውሻ ነው እኮ የምታረጉን የምር። አረ ይሄን ነገር አስተካክሉ የምር እንዴ። በቃ የሆነ የስልጣን ልዩነት ነው እንጂ ሰው ነው ሁሉ። እሱን ነገር እያሰባችሁት ቢሆን ጥሩ ነው። ከሞተርም ወደቃል አንዳንድ እንዴ ምናምን ስትል ለእናንተም ጥሩ አይደለም የምር። እንዴት ይሄ ነገር አልገጠማችሁም? ውጣ አትሂድ በዛም ፎቅ ላይ ወደ ታች አትሂ ወደዛ ዙር ጀርባ ስጥ ምናምን ድምጽ አለ አሁን ስታነብ እንደሰሞት ከሆነ ምንድነው? ምን ማለት እኔ መጀመሪያ መሰለኝ ጌም ተጫውታችሁ የተቀጣጣችሁ ምናምን ነገር ነው መሰለኝ። ቅጣት ነው መሰለኝ ማለት ያው ዱባይ ሄደ በክላሲካል ጮሊ ምናምን ብለው ይሆናል ብዬ። አይ የዘንድሮ ቅጣት ደግሞ ምን ነው ቅጣጣ ምናምን ነገር ቢስ አልጨርስ በስንተኛው ቀን አይችልም ተለቀቀ ሚል ነገር እዚሁ ቲክቶክ ላይ እኔ 3 አመት የታሰረው ሻቢ ለቀቀብኝ እንደዛ መደነግጥ አይመስልም። ኦኬ ግን ያልኩት በጣም አሪፍ ስራ ነው። በተለይ የሆነ ሰዓት ዝም የምትልበት ፓርት በጣም ተመቸኛል። ያው ትንሽ ብትሆንም አሁንም አንዶም ሳስበው መንገድ ላይ ስታገኙን ማለት ነው እንዴ ያልዘፈነችው ልጅ ምናምን ልትባባሉብን ነው ልትጠቋቁሙብን ነው ማለት ነው። ደግሞ ምን ኃጢአት እንዳይሆንበት ነው ከስር ከስር የሚያጅቡት እንዴ? እኔ እንደውም በፊት ሳቀው እንደኔ ኮንቴንት ነው የነበረው ድምጾቹ ሁሉ ዘፈን መሆን እንደሚችሉ እያቀናበረ ምናምን ነገር ያዝናናን ነበር። ለካስ ነገሩ ትንቢት ነበር። የተረፈ አሪፍ ስራ ነው ጆዬ ቀረጻው ምናምን አንደኛ ያበደ ነው። አሁን ጊዜ ቀረጻ ላይ ነው የሚሰራው። ዜማውም ጥሩ ነው። ያው ግጥሙ መች እንደሚለቀቅ ባላቅም ይገርማችሁ ቲክታከር ሆኖ ዘፈን የሌለው በቃ የለም። ኦልሞስት ሁሉም ወደ ዘፈኑ እየገቡ ነው። ሁሉም ዘፋኝ እየሆኑ ነው። እኛ ዩቱበሮች ምን ጀምር እንዴ? ቆይ እስቲ ተማክረን በቅርቡ ጠብቁን። እኛንም ሶትሩ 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 አንተ ሰብ ሶትሩ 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 አንተ ሰብ ከሚመጣ ሁሉ ከሚመላለ ሶትሩ አንድ ሰው ሶትሩ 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 አንተ ሰብ ሶትሩ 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 አንተ ሰብ ከሚመጣ ሁሉ ከሚመላለ ሶትሩ አንድ ሰው እዳ አቻላዬ ድንቴ በስሽ ምድር ላይ ልቤ ተቃጠለ በነአነ ዳባረ ምነው ባድርግው ሞትን ካንቺ ጋር ምነው ባድርግው ሞትን ካንቺ ጋር አብደ ይሉኛል የጣለ ማበዴ ከድፍን አገር ሰው አንቺን በመውደዴ ከድፍን አገር ሰው አንቺን በመውደዴ ሳይቸግራት እያለ ይቀጥላል። ቤተሰቦች እንግዲህ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። ቪዲዮን ስትጀምሩ ላይክ ያላረጋችሁ ላይክ አድርጉ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ። እናንተ ቻናሉን ሰብስክራይብ ስታደርጉ ጎዳና ላይ ላሉ እናትና አባቶቻችን 1 ብር እየለገሳችሁ ነው። ስለዚህ እነሱንም ሰፖርት እያደረጋችሁ እኔንም ሰፖርት አድርጉኛላችሁ። ለምታደርጉት ነገር ከልብ ነው ማመሰግናችሁ። በቀጣይ ባር ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።